እንነሳለን እንደገና ተንቀሳቀሳለን እግዚአብሔር የጠላቶችን ምክር ያፈርሳል ግዜ ደርሶልሃል አሜን የመገበኛ ግዜ ደርሷል አሜን የምትባረክበት ግዜ ደርሷል አሜን ኢየሱስ ያድናል ጻፊ ያዛችሁ ሰዎች ከኔ ጋር መጻፍ ታወጣላችሁ ኦሪት ዘፍጥረት ምዕራፍ 17 ታወጣላችሁ እዛ ቦታ ላይ ያለው የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን እንባረካለን እንቆርሳለን ይህ ዛሬ ቃል ለኛ ምግብ ይሆናል መንገድ ይሆናል በዚህ ቦታ ላይ የተነገረው ቃል ለአብርሃም የተነገረ ቃል እንደሆነ ቦታው ይናገራል አብርሃም በዚህ ቦታ ላይ የመጨረሻ ድምጽ የሰማበት እግዚአብሔር ተስፋው ሊያስጨብጥ የመጣበት ቦታ ከ12 ጀምሮ ስነገር የነበረው የቆየውን ተስፋ በ17 ላይ አያብራምን ድካም እያየው አለ ጌታ አይቻለው አለ እስማኤልን አይቻለው አለ እስማኤልን አልፈቀድኩም ነበር አለ ጓዳ ላይ እስማኤልን እያየው ነኝ ግን አንተን ይባርካል እስማኤልን ባርካለው ካለ በኋላ በእስማኤል ላይ ክዳኔን አላደርግም በአንተ ከጉልበት በመውጣ በይስሐቅ ላይ ክዳኔን አድርጌ አስቀጥላለሁ ይላል የተናገረበት ቦታ ነው ድካምን አይቻለው ያረክበት ልክ አላልኩም ደካማ ነህ እኮ ጠንካራ ነህ አላልኩም በጣም ደካማ ነህ ደካማ ሆነህ ሳለ ድካምን ሰርዞልህ እንደገና ክዳን ይገባልሃል አሜን ደካማ ሆኖ ሳለ ደካሞን እስማኤልን እያየው ይናገራል እዚህ ቦታ ላይ እስማኤል አልተወገደ እስማኤል እያየው በእስማኤል አይደለም ይሰራው አለ እስማኤልን ባርካል ወደዛ ይሄዳል ካንተ ወጣ ለኦርዲ ነገር ነው ሆኖ ግን አለ ክዳኒ ማስቀምጣው በይስሐቅ ላይ ነው ክዳን ያለው በኔ ላይ ነው በል ክዳን ያለው በኔ ላይ አንዳንድ ክዳን በሌለው ቦታ ላይ መዋጋት ድካም ነው ክዳን ባለበት ቦታ ቢትሞት ራሱ ይዛ ይሻላል አሜን ነው አሜን አንዳንድ አጠገብ ያለው ሰው ክዳንና ክብር እግዚአብሔር በልስም ባንቴ ላይ በልስም ባለው ክዳን በልስም አይቀልድበትም በልስም ኢየሱስ ያድናል መጽሐፍ በጌታ በኢየሱስ ማነባለው 17 አንድ አብርሃምም የጸና 9 አመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና ኤኔል ሻዳይ ነኝ በፊቴ ተመላለስ ፈጽሞም ሆን ቃል ክዳንም በእኔና በአንተ መካከል አደርግሃለሁ እጅግም አበዛሃለሁ አለው አብርሃምም በግንባሩ ወድቆ እግዚአብሔርን እንዲሁ ብሎ ተናገረ እነሆ ቃል ኪዳኔን ከአንተ ጋር ነው ለብዙ አዛብ አባት ትሆናለህ ዘርህ ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ ነገር ግን ስምህ አብርሃም ይሆናል ለብዙ አዛብ አባት አደርጋለሁና አሜን ለብዙ አባቶች አባት አደርጋለሁና እጅግም አበዛሃለሁ አዳምጡት እጅግም አበዛሃለሁ ህዝብም አደርጋለሁ ነገስታትም ከየት ይወጣል ከአንተ ክዳን እየተገባ ያለው ደካማ ነው ወድቆ ያለው ነው ያልተባለበት ቦታ እግሩን የጨመረው ነው ክዳን እየተገባለት ያለው የሆነ ስፍራ ላይ ወድቆ ያለው ነው ሳራ ተነግራ ያለች አጋር ጓዳ የገባ ነው በአጋር እስማኤልን ወልዶ ላለው ሰው ነው እንደገና ክዳኑን ያድሳል እንደገና ክዳኑን ይናገራል አሜን ባንተ ሆኜ እሰራሃለሁ አበዛለሁ ትላንትና የገባው ቃልን አላጥፍም በፍጹም አሜን ኦ ያና ሰው እግዚአብሔር ሐሳቡን አይቀይርም በልሱ እግዚአብሔር ሐሳቡን አይቀይርም አጥቀብ ያለው ሰው እግዚአብሔር ሐሳቡን አይቀይርም እግዚአብሔር ሐሳቡን አይቀይርም ባንተ ላይ በልሱ ባንተ ላይ የተገባውን ክዳኑን አይቀይርም አይለውጥም አሜን ነው አሜን መጽሐፍ ሲናገር አብርሃም በ99 የተገረዘበት ዋና ምክንያት ከዛ በፊት በነበረበት ግዛቶች ውስጥ ከክዳኑ አልፎ የኖረበት ግዛቶች አሉና መገረዝ አለበት እንደገና ሸለፈት እንደገና ይወገድ ተገረዝ ተባለ በ99 አመት ነው የተገረዘው በ100ኛ አመት ላይ ነው የወለደው ልጅ አብርሃም የወለደው በ100ኛ አመት ላይ ነው እንግዲህ እግዚአብሔርን እየተከተለ የነበረው ከሸለፈት ጋር ነው አንዳንዴ ዛሬ መቆረጥ ያለበት የልባችን ሸለፈት አለ እስቲ ይቆረጣል በል እንደገና ይቆረጣል አለ አይደለም ልባችን ውስጥ የተቀመጠ የሆነ ሸለፈት ካልተወገደ መባረክ አትችልም ወደ ተባለልህ ክብር ውስጥ መግባት አትችልም እግዚአብሔር ካየብህ ነገር ጋር መገናኘት አትችልም ዛሬ ለአንተና መጨረሻ እግዚአብሔር ካንተ ህይወት ይቆርጣል አሜን አሜን ነው አሜን አለ ወደ ታች ውረድ ብለ መጨረሻ
ምራፍ ቁጥር ላይ ስና በዛ ቦታ ላይ በዛም ስናይለት እንደገና ሸለብት እንድታስወግደው ብሎ ይናገራል። እንድትገረዝ እንደገና እንድትጸዳ ለክዳነ ብቁ እንድትሆን ትላንትና በእስማኤል ምክንያት ተገባበት ጣጣ ስላለ እንደገና ገርዘ እንደገና ላወጣ ፈልጋለሁ። ትላንትና ስትከተለ የነበርከው ከነ ሸለብት ጋር ነው ዛሬ መቆረጥ አለበት አለ። ከዛ ሲባለት ከዛን ድግዘ ጀምሮ እግዚአብሔር ክዳኑን አደሰ። በ99 ዓመት ከተገረዘ በኋላ በ100ኛ ዓመት ላይ ወለደ። ክዳን ያለው ከማን ጋር ነው? እስማኤል ጋር ነው። እስማኤል ላይ የእግዚአብሔር ሐሳብ የለበት። አብርሃም ስለተወለደ በአብርሃም ላይ የተገባው ቃል ስላለ ግን አባርካለሁ አለ። ባንተ ላልቀልድም አለ አብርሃም። ባንተ ላልቀልድም አንተ ልጄ ነህ፣ የክዳን ልጄ ነህ። ከአባቲ ከኡር ጦንቋይ አባቱ ጦንቋይ ነው፣ ከአባቱ ጦንቋይ ነው። ከአባቲ ከጦንቋይ በሳመጣለ ሊሰራ ስላመጣው ባንተ ላልቀልድም፣ ባንተ ለምንም አይነት ቃል የለብኝም። አባቲ ጦንቋይ ነው፣ በጣም ከባድ መንፈስ አለበት። ከዛ ስፍራ እናውጣ ሲባለት ምንም አይነት ሌላ ሐሳብ ከስጋና ከደም ጋር አመጣው ነገር ምንም ነገር የለም። እሺ ብለህ ሰምተህ ወጣል። አላሳፍርም፣ ባንተ ላይ ቃል አላቅም። ግን አንተ ነገር አለ፣ መወገድ ያለበት ነገር ይወገዳል። አንተ እንደገና ባርካለሁ፣ ክዳን እንደተናገርኩ አደርግልሃል። አጠገብ ያለው ሰው ነገ አድርግና እንደገና ትባረካለህ። ድገምና በለው እንደገና ትቀየራለህ። እንደገና ትቀየራለህ። ድገምና በለው እንደገና ነገር ይለቀቅልሃል። እንደገና ነገር ይለቀቅልሃል። ድገምና መጨረሻ በለው እንደገና ያንተ ነገር ፍሬ ይጀምራል። እንደገና ያንተ ነገር ፍሬ ይጀምራል። አሜን ነው ወይ? አሜን። የሆነ ሸለፍት ከአንዳንድ ሰው ቤት ይነቀላል። አሜን። እያመለካችሁ እየጸለያችሁ እየተከተላችሁ ፍጹም እንዳትሆኑ ያደረገ መንገዳችሁን ቤታችሁን ዘግቶ የቆየ የሆነ ሸለፍት ከቤታችሁ ይመታል። አሜን። አሜን ብለ ቁረጠው፣ በኢየሱስም ይቆረጥ። አሜን ነው። ሐዋርያ ጳውሎስ ከዕለታት አንድ ቀን እንዲህ አለ። እያስተማረ እያለ እስራኤል ሕዝብ ሕግ ለምዶ ነበር። ሕግ በለመዱበት ጊዜ በማደጊያ ባለው በእቃና በታጠበና ባልታጠበና በግርዛት ብቻ ማመን በጀመሩበት ጊዜ እንዲህ እያለ ነው፣ ድነት በክርስቶስ ኢየሱስ ነው አለ። ባወቃችሁና በተቀበላችሁ በልጁ በኢየሱስ ክርስቶስ ስም ስታምኑና ስትድኑ በዛ ነው መዳን ያለበት። እነሱ በዚህ በሙሴ ሕግ ላይ የነበረውን ሕግ እያከበሩና እያጠበቁ በሄዱበት ታይም ላይ አለ ሲናገርለት አጎረመረሙ ይላል። በምድረ ባዳ ላይ ኢያሱ በባልጩ ድንጋይ እንዳስገረደ በተለያየ ነገሮች መናገር ጀመሩ። የተለያየ ግርዛት ማውራት ጀመሩ። ልንገርላችኋል፣ አሁን እየተጨቃጨቃችሁ ያላችሁ ስለመገረዝ ነው አይደለም? አዎ። ካወቃችሁ ቁረጡ አለ። ምን ማለት ነው ሲባለት በጳውሎስ ላይ የተናገሩበት ነው። እላፊ ያወሩ ነው። በክርስቶስ ድናችኋል ብሎ ሲናገርለት ድነቱን መቀበል አልቻሉ። ሐሳብ እያበዙ ነበር፣ እያጎረመረሙ ነበር። ይሄን ሐሳብ እንዲህ ብዬ ተቀበልኩ፣ ደግሞ እኔ ከዛ ቦታ ይሄን ሐሳብ ሲቀበል እንዲህ ብዬ ነው ተቀበልኩት። በሕይወታችን ላይ ክርስቶስ ኢየሱስ ካደረገው ጸጋ ይልቅ የሆነ ነገር የሚያባዛ መንፈስ አለ። የሆነ አንዳንዴ በማናውቀው ጎዳና ውስጥ የሚከስ ነገር አለ። እንደዚህ እኮ ደካማ ነሽ፣ እንደዚህ እኮ ደካማ ነህ፣ እንደዚህ አይነት ነገር አለብህ እኮ፣ እከሌ እኮ እንዲህ ብሏል። ይከሳል። ቸርች መጥቶ የሚከስ መንፈስ አለ። ጠረጴዛ ወንበር ላይ ተቀምጠ እየዘመርክ በበረ ጋሻ ያልክ ኋላ በ አንቺን ብሎ የሚክብ አንተን ብሎ ይላል። አንተ እኮ ክርስቶስ ኢየሱስ በመስቀሉ ስራ የደመሰሰው ጉዳይ የሚከስ መንፈስ ቀኝ ከፍ አድርግ። ከእናንተ ጀርባ የተነቀለ ይሆን። ከእናንተ ቤት የተቆረጠ ይሁን። አሜን። ከእናንተ ጓዳ የተነቀለ ይሁን። አሜን። አለ አይደለ? ወደ ፍጹምነት ወደ እግዚአብሔር ዓላማ ውስጥ እንዳትገቡ የሚከስ አባትሽ እንዲህ ነበር። አንተ ስታመልከው አባት ይናገራል። ባለፈው አባት እንደዚህ አይነት ጉዳይ እኮ ሞት አለው። አባት ሊሞት ታሞ ይያለ ምናምን ብሎ ያስጨንቃል። ወንድም እንዲህ እንደሆነ ይያለ አንተ ታመልካለህ። እዚህ ያስጨንቃል። ከኋላ በኩል መጥቶ ለዛ ነው በዛ ቦታ ላይ ሲያጎረመርሙ የነበሩ ህዝብን እንዲህ ብሎ ተናገረ። ያውካቸው ለአደላ ቁረጧል። አብርሃም በሐሳቡ እየታወከ እንዳይኖር እግዚአብሔር እንዲቆርጥለት መስመር ያሳይ። ኖረሃል፣ አልተገረዝክም። ያለበት ጉዳይ ይሄ ነው። ክዳን አለብህ። ስራ በአንተ ላይ ሊሰራ የፈለግኩበት ዓላማ አለ። ወደዛ ዓላማ ላስገባ ስለሚፈልግ በአንተ ሆኜ እንደገና ሊሰራ እፈልጋለሁ። ስለዚህ እኔ በአንተ ላይ ቃል አላቅም። የፈለገ ነገር ይምጣ እንጂ እኔ በአንተ ላይ አልቀልድህም። አሁን እንዲህ ነው የምትሆነው። አመቱ በእርግጥ 99 ነው፣ 100ኛ ዓመት የልጅ ነው። ተናገር። አጠገብ ያለው ሰው ነካ አድርግ። የሚቀጥለው ቀናቶች የበረከት ነው በል። ተናገር። የሚቀጥለው ቀናቶች የስኬት ነው። የሚቀጥሉ ቀናቶች የስኬት ናቸው። ማርቶቬኒያ ዛኒያ ካታያ። አጠገብ ያለው ሰው ነካ አድርግና የሚቀጥለው ቀናቶች ያንተ ጊዜ ናቸው።
የሚቀጥሉ ቀናቶች ያንተ ጊዜያቶች ናቸው። ስለዚህ በልስም ስለዚህ አትፍራ አትፍራ የቆየ በልስም የቆየ የዘገየ በልስም የዘገየ ከዚህ በኋላ መልስ ይዞ ይመጣል መልስ ይዞ ይመጣል ተቀበል በኢየሱስ ይመጣል አሜን። ድካማችሁ በእግዚአብሔር ብርታት ይቀየራል። አሜን። ባዶነታችሁ በእግዚአብሔር ሙላት ይለወጣል። ግራ የተጋባችሁ ህይወት ከዚህ ደቂቃ ጀምሮ ይቀየራል። ወደ አዲስ ሲከት ወደ አዲስ ታየል ወደ ዛቦታ በኢየሱስ ስም ገብቻለሁ። ተቀበል ገብቻለሁ በኢየሱስ ስም ግባ። ገፈተርኩኝ ግባ። ወደ በረከት ገፈተርኩ ግባ። በርግጥ ልክ እንደ አብርሃም እድሜ 99 ሆናችሁ ሰዎች አላችሁ። እድሜ ማለትም የታስፋችሁ እድሜ የትንብታችሁ እድሜ ከልጅነት ጀምሬ እግዚአብሔርን እየተከተልኩት ምን አጠፍቼ ነው? ምን በደልኩት? በህይወቴ ላይ ምን አይነት ኃጢአት ኖሮብኝ ነው የኔ ነገር እንደዚህ ያላችሁ ሰዎች አላችሁ? ዛሬ መልእክቴ ነው ያላወቃችሁት ሾልኮ የገባ እስማኤል ቢሆንም ይለቃል። አሜን። ይለቃል። አሜን። እስማኤል ቢሆንም ይለቃል። አሜን። ያላወቃችሁት የሆነ የሸለፍት ቢኖርም ይቆረጣል። አሜን። እንዲሁም ደግሞ ተከተለው የሄደ የሎጥ ስፕሪት ቢኖርም ከቤታችሁ ይነቀላል። አሜን ነው። ያላወቃችሁት የሚጠቅም የሚመስል የናንተ ነገር ያዘጋየ ያላወቃችሁት አይ ይጠቅማኛል ብላችሁ በቀኝ እጃችሁ ያዛችሁት ግን እየጎዳና እየቆረጠ ቆየ። እናገራለሁ ረግማለሁ። ካንተ ቤት ካንቺ ቤት ከህይወታችሁ ከትዳራችሁ ጅነታችሁ እየተነቀለ ይሁን። ከናንተ ከሆነ ጉዳይ አንስቼ እየተነቀለ ይሁን። አሜን ነው። ቀኝ ከፈር ግን እየተነቀለ ይሁን። የተቆረጠ ይሁን። የተመታ ይሁን። አልፈልገው ክብር አምጣ ለእግዚአብሔር።